ግኖቼ ሆይ እንደነገርኳችሁ እንደወረደ ነው መነግራችሁ በህልሜ ነው ማየው ልጭም ሰዓት በዚህ ነገር ላይ በእግዚአብሔር ፊት ደክሜ ጸልያለሁ አሁን እግዚአብሔር አፌን ስለከፈተ ነው በየቦታው መናገር ተኝቼ ነው this year ነው መልዕክቴን ስሙ እንደዚህ አይነት ረጅም ሰው አይቻለቅም በህይወቴ ረጅም ነው ምን አይነት ረጅም ሰው እኔ ላየው ጥራለሁ ሰውየው እኔ ላየው ሲጥርስ ወደ ላይ ይጨምራል ቁመቱ የሚገርም ሰው ርዝማኔ እላለሁ በልቤ ይሄ ሰው ወደኔ ወዳለሁበት ይመጣል ሲመጣ እግሩን ብድግ ሲያርክ መሬቱ ላይ ሲያሳርፈው መሬቱ ወደ ውስጥ ይገባል ግን አያሰምጠውም የሚገርም ሰው ይመጣ ነው ቆይ ቀረብ ሲለኝ አያዋለሁ ይሄ አሁን ምን ቆመት ፊቱን ነው ማለት ሚገርም ወደኔ መገስገስ ጀመረ ተርመስመስመስ ያረገ መጣ እኔ ፊቱን ለማየስ ፈለግስ ወደ ላይ ጨምራል በፍጹም እዚህ አካባቢ ነው ማየት የሚችል በፍጹም ከጉልበቱ በላይ ማየት አልቻልኩም ይሄ ሰው መጣና ፊቴ ቆመ ልጄ ሆይ አፉነኛል እኔ ለምንድን ነው አፍ መሆን ይላል አፉ ነኝ አልተግደረደርኩም ምን እሺ አልኩት አፉ ነኝ አሁን ተከተለኛል ስንሄድ እኔ ከኋላው እሱ ደግሞ እንደ ጥላ ከፊቴ ይሄዳል መጀመሪያ እኔ እየተከተልኩት ከኋላ ይሄዳለሁ እንደዚህ አይነት ሰው የበዛበት ያምልኮ ቤት ያማረ አምልኮ ቸርቻ ላይ ይሆሙ ግን ገባን ፕሮቴስታንት ቸርች ይመለካል ይገርመኛል የቤት መዝሙር ነው ሰው ነፍስ ስለማይቀርለት ያመልካል ደስ አለኝ አመላለኩ እዛው ስገባ ሰው በቃ ማንንም ጎኑ ያለውን አይም በጣም በሚገርም ሁኔታ ግን ወዲያው ደነገጥኩ ተመልከተ ዘ በዛም ልቆ ውስጥ ወገኖቼ ሆይ እንደዛም ልቆ ነፍስ ሳይቀርለ ሰውን እዛው ተመልከተ እንዛጋል ስመለከት ሰውም አላያቸውም ማንንም አልተመለከታቸውም ቸርች ውስጥ ሴክስ የሚያረጉ ሰዎች አሳይ ኢየሱስ አልኩ ብዙ አትደነቅ ይሄ ማንንም ሰው አላያቸውም ወገኖቼ አምልኮ ቀጥሏል ግን አሁን ተመልከት ልጄ ሆይ በቤቴ ውስጥ ያለው ጉን ተመልከት ለክሶይን ተመልከት ጩኸቴን ተመልከት እጄን ያሰረውን ነገር ተመልከት ማንም ሰው እንዴት አላያቸውም ሌላ መገር መጣብ እዚህና እዚህ ያመልካሉ ብዙ ሰዎች ቀጠል ተከተለኛል የት ነው የነ መሰላችሁ ጥቁር አንበሳ ትምርት ቤት ቃ ብላክ ላይን ትምርት ቁልቁለቱ ላይ ዘርቸር መውረጃው ላይ ልክ ብላክ ላይን ትምርት ቤት ጋር ሲደርስ ማአት ሰዎች ህፃናቶች አሉ ተደራርበዋል ሴቶች አሉ ወንዶች አሉ እነዚህ ሰዎች አንዳንዱ ከዚህ ጋር ደም ይፈሳል አንዳንዱ ከዚህ ጋር ተደራርበው ተኝተዋል ተመልከት እነዚህ የነዚህ ሰዎች ደም እኔ ጋር ሁሉ ይጮሃል የነዚህ ሰዎች ደም እኔ ጋር ደርሷል ተመልከት የሚገርም ነው ተከተለኛል የዚህ አይነት አሁን ቀለም ያለው ልክ ይሄ ራሱ ነው ቀለሙ ሰማያዊና ነጭ ቀለም የተቀባ ክሊኒክ ኢትዮጵያ ውስጥ አለ እና አለባት የክሊኒኩም ስም መንገሩ ጥሩ ስለማይሆን ነው ይገባቸዋል ክሊኒኩ ብዙዎቹ ላይ ገባቸው ይችላል የመጨረሻ ቃሉ ስቶፕስ ሚል ወገኖች ሆይ እዛ ክሊኒክ ስንገባ በጣም ነፍሴ የተጨነቀበት ነገር አሁንም ራሱ ማስታውስ ማልፈልገው ነገር ወገኖች ሆይ ትናንሽ ልጆች 14 አመት 13 አመት 12 አመት ህፃናቶች
ዛ እየተቆረጠ ትዚ እየተቆረጠ የግራቸው እጃቸው ከነዛ ማህፀን ውስጥ ሲወጣይ ልጅ ሆይ ነዚ ባብዛኞቹ የቅዱሳን ልጆች ናቸው ነፍስ እኔ ወንድ ልጆች ሴት ልጆችም አሉኝ ጌታ ሆይ ምን ማረገ ነው አሁን አላቁም አሁን ማልቀስ ጀመርኩ ግን እየተቆራረጡ ይወጣል ተመልከት የነዚ ልጆች ደም ወደኔ ደርሷል በግሃድ በሚድርም ይሆን ነው እናንተ ግን በራሳችሁ አጀንዳ ተይዛችኋል በቀጥታ ይሄን ነው መገናኛ አናቱ ላይ ነው እዛ ጋር ደግሞ ቆምን መገናኛ አናቱ ላይ ካለ ድልዩ ወረዚም ተመልከታል አቤት ወገኖቼ ሆይ አቤት ያለው የምድራችን ግፍ ራቁታቸውን የሚሄዱ ሰዎች አቤት ያለው የነቢያት መንፈስ በሚድር ውስጥ ያለው ነገር ይሰቀጥጣቸዋል ወደዚህ ማየው ወደዚህ ወደ ታች ማየው ወደ ኢምፔሪያል አያለኝ ወደ ሜክሲኮ አየው ወደ አያት አየው ደግሞ ወደ ተራራው ማየው የሚገርም ነው ኢትዮጵያ በርኩሰት የተሞላች በግፋት የእግዚአብሔር ቤት በቀማኞች የተሞላበት ተደበላልቀዋል ልጅ ሆይ ህዝቤም ተደበላልቋል መቋቋም እስከማልችልበት ተከተለኝ የመጨረሻ አንድ ነገር አሳያለሁ ተከትየው ሳለው ከዘድል ላይ እንደወረነ ነው ትክክል የድጃል ሜዳ አካባቢ ይመስለኛል እዛ ጋር ስንደርስ ተመልከታል ትልቅ ወረቀት አወጣና እንደዚህ ያሰኝ ካርታ አለ እና መሃሉ ላይ እንዲህ ይላል በጌም ድር ይላል ካርታው ላይ በጌም ድር ይላል ልጄ ሆይ በዚህ ምድር ኤሳውና ያዕቆብ ይተራረዳሉ የወንድሞች ደም ይፈሳል ተመልከታል ከዛ ካርታ ላይ የተነሳ ደም ገነጨ ሆይ በካርታው ላይ እንዲፈሳል ደሙ እየተነሳ መጀመሪያ ያየዋት አገር 16 አገሮችን ያዩት አጄ የምትባል ከተማ ደሙ ከዛ ካርታ ላይ ተነስቶ አጄ ላይ ከዛ ካርታ ላይ የተነሳ አዲስ አበባ የሚገርም ነው ሳሪስ አካባቢ ላይ ከዛ የተነሳ ጅማ ከዛ የተነሳ አምቦ ከዛ የተነሳ ሚገር 16 ከተማዎች ግን እጪ ሆይ ከካርታው ላይ የተነሳ የሚገር እንግዲያውስ ጽዋዬ ሞልቷል ለህዝቤ እንዲበላችሁ ከራሳችሁ ከቤታችሁ ጀምሩ በእውነት ፍርዴን በመድራችሁ አመጣለሁ በፊታችን ባሉት በፊትህ ባሉት ሁለት አመቶች በ2009 በ2010 በመድራቹ ላይ ያልፋሉ በቤተክርስቲያን ያልፋሉ ስለውነት የሚያለክሱት እኔን የሚፈልጉት እነሱም በካሳ ደግሞ ቤቴን ባረከሱት ላይ በፍርድ እንደሆም የመድሩንም ግፍ መለከት ዘንድ በፍርድ በመድራቹ ያልፋሉ ከራሳቸው ጀምሩ በላቸዋል እንሰልያለን እግዚአብሔር ህዝቦች ደስ ይበላችሁ እግዚአብሔር በፍርድ ያልፋል በመፍራት በመንቀጥቀጥ በእውነት ለምትሄዱ እግዚአብሔር ለእናንተ ካሳን ያመጣል ደግሞ እንዳየነው የእግዚአብሔር ቤት በቀማኞች በተሞላበት ደግሞም በመድራችን ላይ ሁሉ እግዚአብሔር የሚያልፍበት ወቅቶች ናቸው ትልቁ ነገር እግዚአብሔር ለወደደው ህዝብ ይናገራል ምናልባት በልቦናችሁ ስፍራ ይዞ ከሆነ ተው የሌላ ዛሬውኑ ጀምሩ ወደ ቤታችሁ ሂዱ ሸት ነው ጠል ነው ክርክር ነው ዘረኝነት ነው ሌብነት ነው ማጭበርበር ነው ወገኖቼ ሆይ ባለም የሌለ ጉድ በእኛ ዘንድ አለ የምድራችንን ግፍ እግዚአብሔር ሊያቆም ሲፈልግ እኛ ጋር ስለዚህ ከራሳችሁ ጀምሩ የሰው ተው እኔ ከራሴ ጀምራለሁ ነበክዚያብሔር መንፈስ በዛሬው ቀን መናገር ያለብኝን 6 መልእክቶች ብቻ እናገራለሁ በእግዚአብሔር መንፈስ ሆኖና ጌታን ተከታተሉ በማየት ሳይሆን በመጸለይ ታገኛላችሁ ሁላችን እየጸለይን ጌታን ድምጽ እንሰማለን ወገኖቼ ሆይ
የእግዚአብሔር ህዝቦች እግዚአብሔር የሚናገረኝ ዛሬ ሰብሰብ አርጌ ክራሳቸው ነገር ላይ ጥቂት ውጡ። እናንተ እግዚአብሔር የሚፈልገውን ነገር ስታረጉ እግዚአብሔር የኛን ነገር ይሰራዋል። አሜን። የመጀመሪያ ጀመኑ በእግዚአብሔር ፊት ነው። ምጥ ነው አሁን እንግዲህ ማገልገል ምጥ ሆኗል ወገኖች። የገልጋዮች ጋሩኝ ማገልገል ምጥ ሆኗል። ቁጭ ብሎ መስማት ይሻላል። ለኔ አሁን ምጥ ሆኖብኛል። በጣም ኃይለኛ ዝናብ በመድራችን ስፋት ላይ ሲዘንባይ ነበር። እግዚአብሔር ዝናብ ደስ ይላል። የሚገርም ዝናብ፣ ደስ የሚል ዝናብ። በዝናቡ ደግሞ ግኖች ሆይ ተከናንቤ የነበረውን ቅዝቃዜ ለመሸፈን በመኝታዬ ላይ ተኝቻለሁ። የሚገርም ዝናብ ነው። ዝናቡ ግን መልኩን ነጭነቱን እየቀየረ ሄደ። ቅላት እየጨመረ ሄደ። ዝናብ እንዴት ቀይ ይሆናል? ተገረምኩ። እንደገና ደግሞ ያው ዝናብ ወደ ጠጣርነት ተለወጠ። ትልልቅ ቀያይ ኳሶች መሆን ጀመረ። ያ ዝናብ ለወትሮ ምድርን ሲያጠጣ ያየሁት ያ ነጭ ዝናብ ትልልቅ የተቋጠረ ቀይ ኳስ ሆኖ ሲወርድ መሬት ሁሉ ላይ ሲያርፍ እሳት ይሆን ነበረ። ምንድነው ጌታ ሆይ ያልኩት፣ ወገኖቼ ሆይ የጥፋት ፈንጂዎች በምድራችን ልክ ሊለቀቁ ሰይጣን ስትራቴጂ ያረገበት ዘመን ነው። ብዙ ፈንጂዎችን በተለያየ ቦታዎች ሰይጣን ሊያረግ እንደሚፈልግ እግዚአብሔር ተናገረኝ እና ምን ላርግ ጌታ ሆይ ያልኩ፣ ለሚሰሙት ንገራቸው ጥፋትን አቆም ዘንድ የብዙዎች ለቅሶ እንዳይበረክት ጣልቃ ገብ ዘንድ ሕዝቤን በጽድቅ ፈልጉኝ በላቸዋል። በጽድቅ ከፈለግን የጥፋት ፈንጂዎችን እናቆማለን፣ አለበለዚያ ግን ሲፈነዳ ልናወራ ነው። ባጭር ቃል ልንገራች፣ በበርካታ ቦታዎች ሊጣሉ ያሉ የጥፋት ፈንጂዎች አሉ። የእግዚአብሔር ሕዝቦች ይህንን እንግዲህ ተዋለው፣ እግዚአብሔር ከመሰከረላችሁ ጸልዩ። ቤተክርስቲያንም ሁለተኛ በጣም የሚገርም ሌላም እግዚአብሔር የሚያሳየኝ ነገር ነበር። በእንስሳ መልክ ያለው የቤት እንስሳ ትላልቅና ትናንሽ፣ ወፍራምና ቀጭን የቤት እንስሳ ውሻዎችን አይ ነበረ። ትልቁ ትንሹን ይነክሳል፣ ትንሹ ትልቁን ይነክሳል። እርስ በርሳቸው ይነካከሱ ነበር። ሌላ ዝርያዎችን ሊያጠቁ አልፈለጉም፣ እርስ በርሳቸው ነው። በሁለተኛ እርስ በርስ ትልቁ ትንሹን ሊነክስ፣ ትንሹ ትልቁን ሊነክስ፣ እርስ በርስ የሚያነካክስ፣ እርስ በርስ የሚያቋንቋ የሚደበላልቅ፣ ትላልቆችም ትናንሾችም፣ ኃላፊዎችም ተገዢዎችም እርስ በርስ የሚያነካክስ። አንዳንዴ ትልልቁ ውሻ ይጎዳል፣ አንዳንዴ ደግሞ ትናንሾቹ ትልቁን ሲገነድሱታል። ትልልቆቹም ደግሞ እርስ በርሳቸው ይነካከሱ ነበር። ግንጭ ሆይ ይሄ መነካከስ፣ እርስ በርስ መነካከስ፣ ትላልቆችም ትናንሾችም እንዲህ በኢትዮጵያ ውስጥ እንዲህ ሊሆን በፊታችን አለና ይሄ መነካከስ ቀላል እንዳይመስላችሁ። በእግዚአብሔር መንፈስ ውስጥ ሆናችሁ ይሄን መነካከስ ካላጠፋችሁ እርስ በርሷ የምትነካከስ የምትለያይ ምን ትሆናለች? ትጠፋለች። ይገባችሁ ከሆነ እንግዲህ ይገባችሁ። በሶስተኛ ደረጃ ግኖቼ ሆይ የሚገርም ነገር አያለሁ። ከኢትዮጵያ ውጪ የሚመጣ እንዲህ በርካታ ጦር አይቻለቅም። በጣም በርካታ ጦር አይ ነበር። ይሄ ጦር ከኢትዮጵያ ክልል ውጪ ነው የሚመጣው። የሚገርም ነገር ነው። የሚተኮሰው ነገር የሚመጣው ነገር እንዲህ በዋዛም ማየው አልነበረም። ከውጪ ወደ ውስጥ የሚመጣው ወገኖቼ ሆይ ቀላል ነገር እንዳይመስላችሁ። እግዚአብሔር ጦርነትን እንዳያመጣ እንድትጸልዩ ይብቃን። ወገኖች የአገራችን ሰዎች ብቻ አይደሉም፣ የኢትዮጵያን መልክ አላቸው፣ የኢትዮጵያ መልክ የሌላቸውም አብረው ነበሩ። ጦርነት ይብቃ ካላችሁ
ወገኖቼ ሆይ አይምጣ ካላችሁ እግዚአብሔር ህዝቦች በእግዚአብሔር ፊት ጸልዩ። እኔ ያለቀስኩ ነው ጌታ ሆይ ስንት አመት ይያልኩ ነው። ይሄንን ማቆም የሚችል ወሬ ሳይሆን በጉልበት መሄድ ነው። እዚህ ቤት ላይ አንድ ነገር ነግሬያችሁ ነው መፍቴው ይሄ ነው የሚል መፍቴው በጉልበት መሄድ ነው ብዬ ቀድሜ ተናግሬያለሁ። በግልም በጋራ በዚህ ጉዳይ ላይ ጸልዩ። ምናልባት የእግዚአብሔር መንፈስ ከመሰከረላችሁ ለሌሎቻችሁም ወንድሞቻችሁ ንገሩ። እንደዛ ነው ማቆም እንችላለን። ማይሆን ነገር በፌስቡክ ልካለን አይደለም? ለጓደኞቻችሁ ንገሩ። በአራተኛ ደረጃ ዛሬ እንዳልኳችሁ እንግዲህ መሰወር ነው ወጥቶ ማገልገል ነው። አድነኝ እያልኩ ነው እንደዚህ አይነት አካሄድ እየተከተልኩ ነው። የምላችሁም በሙሉ እኔ ስላልኩ እንዳታረጉት እግዚአብሔር መንፈስ ከመሰከረላችሁ አድርጉ። በአራተኛ ደረጃ እግዚአብሔር ይናገረኛል ወገኖቼ ሆይ እንዲህ አይነት ጎርፍ አላየሁም። በደንብ አርጌ ላስረዳችሁ ያየሁትን ይሄ ከናር መስጊድ መዞሪያ አንስቶ እስተ ጎማ ቁጠባ ድረስ እግዚአብሔር ያሳየኝ ነበር። አንዋር መስጊድ መዞሪያ ከላይ ከቁጭራ ባንክ ስትመጡ ወይም ደግሞ ኦሜጋ ፍለፊት አንስቶ እስተ ጎማ ቁጠባ ጥቁር አንበሳን አልፋች እስከዛ ድረስ ወገኖቼ ሆይ መናገር ሁሉ ይከብደኛል። የደም ጎርፋይ ነበር። የጥፋት ልጅ እግዚአብሔር ይለኝ የጥፋት ልጅ ሊያመጣ ያለው የጥፋት ልጆች በመጠቀም ያለ ጎርፍ ነው። ይሄ ጎርፍ እንዲቆም አጥብቃችሁ ጸልዩ። በአምስተኛ ደረጃ ወገኖቼ ሆይ ደግሜ ነግሬያችኋለሁ፣ ከዚህ በፊትም በድጋሚ እግዚአብሔር እንድናገር ያሳስበኝ፣ ስለ ኢትዮጵያ አየር መንገድ ጸልዩ። የጠላት ስራ በዚህ በሀገራችን ባለው የአየር መንገድ ላይ የታሰበ የጥፋት እቅድ አለና ከዚህ በፊት ተናግሬያለሁ አልኩ። ጌታ እንድናገር አበክሮ አሳሰበኝ። በመጨረሻ ሆነ ብለን ተምናረግ ይበልጥ ደግሞ እንዲለች በኢትዮጵያ ውስጥ ታዋቂ ከሆኑት ሰዎች ውስጥ ከታዋቂ ከሆኑት ትልቅ ሰው ከሚባሉት በብዙዎቻችን አይምሮና ጆሮስ ከሚታወቁት ሰዎች ውስጥ ምልክት የሆናችሁ ዘንድ አንድ ሰው ይሞታል። ይህ ምልክት በሆነ ጊዜ ይህም ባያችሁ ጊዜ የነገርኳችሁ ዘመን እንደደረሰ ታስተውሉ ዘንድ ወደ መሰዊያችሁ ትመለሱ ዘንድ ደወል ይሆንላችሁ በላቸው አለኝ ጌታ። እነዚህን ነገሮች እንደሰማችሁ አትዋጧቸው። እግዚአብሔር ከመሰከረላችሁ በእግዚአብሔር ፊት ምስክርነት ካላችሁ እግዚአብሔር ያለውን አድርጉ። እግዚአብሔር ያያል።